ባለፈው ሳምንት የሮሜ መጽሐፍ ትምህርታችን እግዚአብሔር አምላክ የሚቆጣ አምላክ ብቻ ሳይሆን የሚፈርድ አምላክ እንደሆነ፣ እግዚአብሔር ከፈረደ ደግሞ ከፍርዱ ለማምለጥ የምትሮጡበት ሜዳ፣ የምትገቡ የምትሾልኩበት ቀዳዳ፣ የምታመልጡበት የምትገቡበት ዋሻ፣ የምትመክቱበት ጋሻ ይኖራችሁን በሚል አስተምሬያለሁ። እግዚአብሔር የሚቆጣ አምላክ ነው። እግዚአብሔር የሚቀጣ አምላክ ነው። እግዚአብሔር ሲቆጣና ሲቀጣ ደግሞ የሰው ፊት አይቶ ማያደላ ነው ይላል ሐዋርያው ጳውሎስ ለሮሜ ሰዎች ጽፍላቸው። ለሮሜ ሰዎች የሚጽፍላቸው ይህ የሮሜ መልእክት በሚያስደንቃችሁ መልኩ የሚናገረው ሐሳብ ቢኖረው ይሄ የሰው ክፋትና የእግዚአብሔር ፍርድ በሚለው ክፍላችን ውስጥ ማለት ነው። እግዚአብሔር አምላክ የሚቆጣ አምላክ ብቻ ሳይሆን የሚቀጣ አምላክ፣ የሚፈርድ አምላክ ነው። ሲፈርድ ደግሞ በሚያስደንቃችሁ ሁኔታ ከፍርዱ ለማምለጥ የምትሮጡበት ሜዳ፣ የምትሾልኩበት ቀዳዳ፣ የምትገቡበት ዋሻ፣ የምትመክቱበት ጋሻ ይኖራችሁ። በዓመታት መካከል የተነሱ የታወቁ ጠንካራ የጦር አቅም የነበራቸው ነገስታቶች እንኳን ሊሰብራቸው፣ ሊቀጣቸው፣ ሊያፈርሳቸው ሲነሳ ውሃ ግድብን እንደሚያፈርስ እንደዛ ፈራርሰው ቀርተዋል። ከነሰረገላቸው ባህር ገብተዋል። በምድረ በዳ በንፋስ ተወስደዋል። በረሃ በልቷቸዋል። ብዙ ኃያላን ከነጦራቸው ከነአቅማቸው ከእግዚአብሔር ጋር ተጣልተው አጥንት እንደሚደቅ እንደዛ ደቀዋል። ስለዚህ አንድ አማኝ ማወቅ ያለበት ነገር ቢኖር የእግዚአብሔር የቸርነቱ ልክ፣ የእግዚአብሔር የምሕረቱ ልክ ወደ ምሕረት የመጥሪያ ካርዱ ነው። ጳውሎስ በሮሜ መጽሐፍ ምዕራፍ 2 የሚናገረው እግዚአብሔር ወደ ምሕረቱ ወደ ንስሐ የሚጠራችሁ ሰው ወደ ሰርጉ በካርድ እንደሚጠራችሁ እንደዛ እግዚአብሔር አምላክ ወደ ምሕረቱና ወደ ይቅርታው የሚጠራችሁ በንስሐ ነው። ያደረገላችሁ ቸርነት ወደ ምሕረትና ወደ ንስሐ የምትመጡበት የጥሪ ካርድ ነው። በየቀኑ የሚደርሰን ቸርነት በየቀኑ ወደ እግዚአብሔር ምሕረት የምንገባበት የጥሪ ካርድ ነው። ይሄ ካርድ ደርሶት ያልመጣ፣ ይሄ ካርድ ደርሶት የቀረ፣ የቸርነት ካርድ የቸርነት ጥሪ ካርድ ደርሶት ወደ እግዚአብሔር ምሕረትና ይቅርታ በንስሐ ያልመጣ ሊቀጣው የተነሳ ቀን ጥሪውን ሰምቶ እንዳልሰማ በቀረው ላይ ሊፈርድ የተነሳ ቀን የፍርዱን ቧንቧ የከፈተ ቀን የሚገባበት ዋሻ፣ የሚመክትበት ጋሻ፣ የሚሾልክበት ቀዳዳ፣ የሚሮጥበት ሜዳ አይኖረውም። የትኛው ዘመድ ጋ ገብተ ከእግዚአብሔር ቁጣ ከእግዚአብሔር ፍርድ ታመልጣለህ? የትኛውን ገንዘብህን ከምረህ ንጉሥ በሰማያት መካከል ለብቻው ሲነግስ ያለ ሰራዊት እያሸነፈ ዙፋንና ሕዝብ ሳይኖር እሱ ብቻው ሕዝብ በሌለበት መሪ የሆነ እሱ ብቻ። ስለዚህ በአፍ ውስጥ እንፋስ ያቃጥላቸዋል እንደሚል ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 2 ላይ የሚነግራችሁ ቃል ምንድን ነው መሰላችሁ? እና አንብበው ያንን ቃል እንደዚህ ይላል። የሮሜ መጽሐፍ ምዕራፍ 2 ቁጥር 4 ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ ቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህ? አየ፣ የእግዚአብሔር ቸርነት ወደ ንስሐ ነው የሚጠራክ። የእግዚአብሔር ቸርነት ወደ ንስሐ የምትመጣበት የጥሪ ካርድ ነው። ይህንን ጥሪ ንቀ ከቀረህ የተቆጣለት አታመልጣትም፣ የትም እናት ወድ ውስጥ አትገባትም፣ ዘመዶች ጋር አትጠጋም። እስቲ ቸርነቱን ያየ ዛሬ ቸርነት የተደረገለት ይሄ ቸርነታችን ታውቃላችሁ፣ የእግዚአብሔር ወደ ንስሐ የመጥሪያ ካርዱ ነው። በየዕለቱ ያጋጠመኝ ቸርነት በሉና ጻፉ። በየዕለቱ የደረሰኝ ቸርነት፣ በየዕለቱ ወደሚፈልገው አይነት የህይወት አይነት እንድመጣ እግዚአብሔር ለእኔ የላከልኝ የንስሐ የጥሪ ካርድ ነው። የጥሪ ካርድ ነው የደረሰኝ። እድሜን ለንስሐ ጠይቁ። ዛሬ እድሜን ለመኪና ሳይሆን እድሜን ለንስሐ። አንድ ቀን ስጠኝ ስትሉ ለንስሐና ከእግዚአብሔር ጋር ለመስማማት የምትችሉበትን እድሜ እንዲሰጣችሁ እንጂ እድሜ ለመኪና፣ እድሜ ለአሜሪካ፣ እድሜ ለአሜሪካ ላም እና ከአሜሪካ ላም ጋር ለተያያዙ ጥጃዎች እና ከዛ ጋር ለተያያዙ ፍሩሽካ ከፍሩሽካ ቀጥሎ የአሜሪካ
ክንፍ አሞራ ክንፍ ቤት ምናምን አርገ እድሜ ለንሳ አጠይቅ ጻፍ እድሜ ለንሳ አጠይቃለሁ ብላችሁ ብዙ ሰዎች እድሜ የሚጠይቁበት አላማ ትክክለኛ አላማ አይደለም እድሜ ለንሳ ነው የሚጠየቀው እግዚአብሔር ባለፈው ሳምንት የተነጋገርነው ሌላ ሐሳብ ደግሞ ምንድነው ታስተውሱ ከነበረ በሚያስደንቃችሁ ኔታ አዛብ እስራኤላውያንና አይሁዳውያንን አብነት አርገው እግዚአብሔርን ያሙትና ይሰድቡት ነበር እግዚአብሔርን ሲያሙት እግዚአብሔርን ሲሰድቡት እንደ አብነት እንደ ማስረጃ አርገው ይጠቀሙ የነበረው አይሁድን ነበር ቸርነቱን ቀምሰው ደግነቱን አይተው በክንፉ ተሸክሟቸው በምድረ በዳ መና ወርዶላቸው ህግ ሰጥቷቸው ኪዳን ሰጥቷቸው መቅደስ እነሱ ሥርዓት እነሱ አብርሃም እነሱ አባት እንደዚህ ያሉ ነገር ግን ለጥጃ ሲሰግዱ ለጣዖት መስዋዕት ሲያቀርቡ መች ኖሩት ነፍስ ሲገሉ እነሱ ማይናገርና ማይን ዲንጋ አምላክ አርገው ሲተንበርክከው የሚጠነቀቁትን ያህል የሚያዩን እግዚአብሔርን ይያመለኩ አይሁዶች ጥንቃቄ ያረጉ አዛብ ይሻላሉ የማያቸውን ዲንጋ ይፈርተው አትሊስት ይላል ጳውሎስ በሚገርማችሁ ሁኔታ ባመጸኝነትና በልህኝነት ከአዛብ ትብሱ ይሆናል እንጂ አታንሱም ይላቸዋል አብነት አርገው አዛብ እግዚአብሔርን የሚወቅሱት አይሁድን ነው ስለዚህ ባለፈው ሳምንት የተማርነው ነገር ምንድነው ለራስ ለኔ ወየው ለኔ ሰዎች እኔን አብነት አርገው ከእግዚአብሔር መንግስትና ከእግዚአብሔር ሐሳብ እንዳይወጡ ጥንቃቄ ለማድረግና እኔን አብነት አርገው ወንጌልን እንዳያክፋፉ የክርስቲናንና የጽድቅን እውነትና ህይወት እንዳያክፋፉ እኔን አብነት አርገው ብለን መጸለይ ጥሩ ነው ጌታ ይባረክ አንዳንድ የሮሜ መልእክትን የተመራመሩ ሊቃውንቶች የሮሜ መልእክትን ተመራምረው አንብበው ሲያበቁ ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ የዘረዘራቸውን የኃጢያት ዝርዝሮች ተመልክተው በአብዛኛው እነዚህ የኃጢያት ዝርዝሮች የሚፈጸሙት በአዛብ እንደሆነ በማሰብ ሐዋርያው ጳውሎስ የሮሜ መልእክት በተብራራ መንገድ የሚናገረውና የሚጽፈው ማስተዋሻ አድርጎ የሚልከው ለአህዛብ ነው የሚል መላምት ያቀርባል ሆኖም ግን መሰረታዊውን የሐዋርያው ጳውሎስ መልእክትን ወደ ሮሜ ሰዎች ስታጠኑት እግዚአብሔር ለሰው ፊት አያደላም ሰዎች ሁሉ እግዚአብሔር ለእያንዳንዱ እንደ ሥራው መጠን ይከፍለዋል የሚሉትን ቃላቶችና ሐረጎች ስታነቡ ሮሜ መጽሐፍ ላይ የተቀመጠው የኃጢአት ዝርዝር የክፋት ዝርዝር ለአህዛብ ተብሎ ብቻ የተመደበ ሳይሆን ለሁለቱም ያለ ልዩነት ላይሁድም ለአዛብም በመሰረታዊ ደረጃ ጥንቃቄ ሊያደርጉባቸው የሚገባ ጉዳይ እንደሆነ ለመናገር ፈልጎ ነው ብለን መማርና መጻፍ መቻል አለብን ምክንያቱም በተለይ አፍቃሪ አይሁዳውያን በተለይ በዛን ዘመን ከእብራውያን አስተምሮ ጋር ከአይሁዳውያን አስተምሮ ጋር ተያይዞ ለአዛብ ዝቅተኛ አመለካከት የነበራቸውና አሁንም ድረስ ልዩ በሆነ ሁኔታና መንገድ አፍቃሪ አይሁዳውያን አስተማሪዎች ስላሉ ሐዋርያው ጳውሎስ በዝርዝር የተናገራቸው ኃጢያቶችና ክፋቶች የአዛብን የክፋት ደረጃና ልክ ለመናገር ተፈልጎ ነው የአረማውያን የልብ ልከኝነት መገለጫ ነው ብለው ያስተምራሉና እኛ ግን አንተ በሌላው ላይ የምትፈርድ አንተ የሚለው እንደም ይልቁኑ ከምራፍ 2 አንጻርና አግባብ ስትመለከቱትና ስታጠኑት እንደም ይልቁኑ አይሁድን የሚናገር እንጂ የአዛብን አይደለም ዞሮ ዞሮ ግን የሰው ፊት ሳያይ ሳያደላ እግዚአብሔር ለእያንዳንዱ እንደ ሥራው መጠን ይከፍለዋል የሚለውን ደግሞ ስታነቡ በአጠቃላይ የሐዋርያው ጳውሎስ የመልእክቱ ጭብጥ ለአይሁድም ለአዛብም በሆነ መንገድ ከክፋትና ከአመጻ እንዲመለሱና እንዲመለሱ ብቻ ሳይሆን በክፋትና በአመጻ የሚቀጥል ሰው የህይወቱን ውጤትና መጨረሻ ምን ሊሆን እንደሚችል የሚናገርበት ክፍል ነው ይሄ ክፍል በዚህ እኛ ለትምርታችን የሮሜ መጽሐፍ ትምርትን በከፋፈልነው በሁለተኛው ክፍል ውስጥ ሐዋርያው ጳውሎስ ለሰው ልጆች ሁለት አማራጮችን በማስቀመጥ መልእክቱን ይጽፋል ምጽፉ ሰዎች በዚህ በሁለተኛው ክፍል ውስጥ ሐዋርያው ጳውሎስ ለሰው ልጆች ሁለት አማራጮችን በማስቀመጥ መሰረታዊ የሆነ የክርስትና ግንዛቤን ይፈጥርላቸዋል ይሄም ደግሞ የሰው ልጆች በህይወታቸው ውስጥ ለኑሯቸው ብለው ሲሉ ከመረጡት ምርጫ በመነሳት እግዚአብሔር በመጨረሻው ሰዓት ወይ ይፈርድላቸዋል ወይ ይፈርድባቸዋል የሚል ሁለት ምርጫዎችን ሐዋርያው ጳውሎስ ያስቀምጣል
የፍርዱ የመጨረሻው የእግዚአብሔር ውሳኔ የመነሻ ሐሳብ የሚሆነው ከምን አንጻር ነው ብላችሁ ካላችሁኝ የሰው ልጆች በህይወታቸው መንገድ ላይ ለኑሯቸው ብለው ሲሉ ከመረጡት ምርጫ ተነስተ በዘመን መጨረሻ እግዚአብሔር አምላክ ለእያንዳንዱ እንደ ምርጫውና እንደ ሄደበት የህይወት መንገድ አይነት ወይ ይፈርድለታል ወይ ይፈርድለታል ወይ ደግሞ ይፈርድበታል ይላል ሐዋርያ ጳውሎስ ይናገር። በጣም በሚገርማችሁ ሁኔታ ደግሞ የመጀመሪያዎቹ ምርጫ ሁለት ቡድን ነው የሚከፍለው። የሰው ልጆችን ሐዋርያ ጳውሎስ በመልእክቱ ውስጥ ለሁለት ቡድን ይከፍላቸዋል። የመጀመሪያው ክፋትን የሚያደርጉና በክፋታቸው ምክንያት የእግዚአብሔር በቀልና ቁጣ የሚወርድባቸው ሰዎች እንዳሉ፣ የነዚህ ሰዎች ክፋትን የሚያደርጉት ሰዎች የክፋት ዝርዝር ሜኑአቸውን ሲያስቀምጥ ደግሞ ምን ይላል? እንደዚህ ይላል፣ በሰው ላይ የሚፈርዱ ለራሳቸው ብቻ የሚጠቅማቸውን ነገር የሚመለከቱ በአመጻ የሚኖሩ ትክክለኛውንና መልካሙን ነገር ትተው ክፋትን የሚከተሉ በዘመን መጨረሻ ከእግዚአብሔር ቁጣና በቀል ይጠብቃቸዋል ብሎ ይናገራል። ሐዋርያ ጳውሎስ በሁለት መደብ ነው የሚያስቀምጥልን። የመጀመሪያው መደብ ክፋትን የሚያደርጉ ሰዎችና እነዚህ ክፋትን በሚያደርጉ ሰዎች ላይ የእግዚአብሔር የበቀልና የቁጣ ዝናብ እንደሚወርድባቸው ይናገራል። እኔ ከሐዋርያ ጳውሎስ የተማርኩትና የደነቀኝ ነገር መልእክት ሲጽፍ ዝርዝሩንም ነው አብሮ የሚጽፈው። ክፋትን የሚያደርግ ተብሎ ሲባል ክፋት ምን ምን አይነት ይዘት እንዳለው ምን ምን አይነት ሜኖ እንዳለው ይዘረዝርላቸዋል። በድፍኑ ክፋት ዝም ብሎ ማስቀመጥ ጥሩ አይደለም። እኛ ሀገር ሰው የከፋ የሚመስለን ሰው ፊት ላይ አሲድ ሲደፋ ነው። ሰው ፊት ላይ አሲድ ካልደፋ ኖርማል የሚመስለው ሰው አለ። ኖርማል በሰው ህይወት፣ በሰው ኑሮ፣ በሰው ትዳር፣ በሰው አገልግሎት ላይ የነገር አሲድ ሲደፋ ኖርማልና የእግዚአብሔር ፖሊስ የሚመስለው ሰው አለ። ስለዚህ ሐዋርያ ጳውሎስ ሲተነትነው ምን ይላል መሰላችሁ? እንደዚህ ብሎ ይናገራል፣ በሰው ላይ የሚፈርዳል የእግዚአብሔር ቁጣ የእግዚአብሔር መቅሰፍ የሚወርድበት የመጀመሪያው የክፋት አይነት በሰው ላይ የሚፈርድ ፍርደኛ ፈራጅ፣ ተኮናኝ ኮናኝ፣ ተፈላጊ አፈላላጊ። የነዚህ የአይሁዶች የፍርድ አይነት አንተ በሌላው ላይ የምትፈርድ የምታመካኘው ነገር የለህም፣ አንተ ራስህ በምትለው ነገር ተይዛል ያለው የፍርዱ አይነት አስቂኝም ነው አሳዛኝም ነው። አስቂኙ ፓርት ምንድን ነው ብለህ ካልከኝ ፈራጆቹ ራሳቸው ፍርደኛ መሆናቸው፣ እነሱ ራሳቸው ይፈለጋሉ ሊፈረድባቸው። አሳዛኙ የፍርዱ አይነት ደግሞ የሚፈርዱባቸው ሰዎች በኃጢአት ከነሱ የሚያንሱት ላይ ነው። አቤት! መኪና የነዳ ከብት የገጨ ሰው በሽጉጥ የገደለው ይፈርድበታል። የኃጢአቱ አይነት በዝቅተኛ ደረጃ ኃጢአት የሚሰሩ ሰዎች ከፍተኛ ኃጢአት በሚያደርጉ ሰዎች ይፈረድባቸዋል ይላል ጳውሎስ ሲናገር። ስለዚህ በሌላው ላይ የሚፈርዳል ለምንድን ነው? የእግዚአብሔር ቁጣና የእግዚአብሔር በቀል የሚወርድበት ብለህ ካልከኝ የፍርድ ወንበር የእግዚአብሔር ወንበር ነው። የፍርድ ወንበር የእግዚአብሔር ወንበር ነው። ያ የሱቁን የሸምሱን ቤት የኪሎ ድንጋይ የወሰደውማ ድንጋዩን ነው የወሰደው። ፈራጁ እኮ ቸርች ቁጭ ብሎ የእግዚአብሔር ወንበር ነው የወሰደው። አጋጨዋለሁ አለ እግዚአብሔር። የፍርድ ወንበር የእግዚአብሔር ነው። ሲፈርድ በፍጥረት ላይ እግዚአብሔር ብቻ ነው ፈራጅ። እግዚአብሔር ደግሞ ወንበሩን አይሰጥህም። ወንበሩን ኢትዮጵያዊ በጣም የሚፈልገው ነገር ቢኖር የእግዚአብሔር ወንበር ነው። እስከዛሬ አላገኘው። ወንበሩን ነው የሚፈልገው። ስለዚህ እግዚአብሔር እንደዛ አንተ በሌላው ላይ የምትፈርድ እቀጣሃለሁ፣ በመቅሰፍት ይወርድብሃል፣ ዋጋህን ትቀበላለህ አለ። ክፋትን ያደርጋሉ አለ። የክፋታቸውን አይነት ሲዘረዝሩ የክፋት አይነት ሰው ሱቅ ውስጥ መግባት፣ በሰው ጉዳይም ሳታስፈቅድ መግባት አንድ ናቸው። ቆላሲያስ መጽሐፍ ምዕራፍ 2 ቁጥር 16 ጀምሮ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ ይልና፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸው፣ አካሉ ግን የክርስቶስ ነው ይልና፣ ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። አሁን የችሎቱን አይነት ነው ቆላሲያስ ላይ ሐዋርያ ጳውሎስ የሚናገረው። ወንበሩ መውሰዳቸው ሳያንሳቸው ሲፈርዱ ባላዩት ነው። ወንበሩ መውሰዳቸው ሳያንሳቸው ባላዩት ባላስፈቀዱት
ለዛውም በመንፈሳዊ አይምሮ እኮ አይደለም ይፈርዱባችሁ አለ። በስጋዊ አይምሮ ማንንም አይፈርድባችሁ። እንደነዚህ አይነት ሰዎች አለ ራስ ወደሆነ ወደ ክርስቶስ አይጠጉማል። አንዳንዴ እኮ ወንበሩን በተሳሳተ በዘመድም ብታገኘው ፍርዱ ግን ጥሩ ሲሆን ጥሩ ነው። ወይ ወንበሩን ያስክበት መንገድ ጥሩ አይደለ፣ ወይ ፍርዱን የፈረድክበት መንገድ ጽድቅ አይደለ። ከወንበሩም ከፍርዱም እንዴት ትጎላለ? ወንበሩን ራሱ ፌር ባልሆነ መንገድ ምርጫ አጭበርብረ ኮሮጆ ሰርቀን ያስከው። እግዚአብሔር በሰው ላይ እንድትፈርድ የማይፈልግበት ምክንያት ፈራጅነት የሱ ስለሆነ። ታዲያ ስህተት እያየው እንደ ዝም ላለው ብለህ ካልክ ደግሞ በተሰጠ የሥራ ድርሻ ተቆጣ። በቤተ ክርስቲያን መሪዎች እየገባ አትቆጣ። እና ሐዋርያው ጳውሎስ ገስጸዋል ብለህ የሐዋርያው ጳውሎስ በሐዋርያነት የተከላቸውን ቤተ ክርስቲያን ነው የደከመባቸውን ቤተ ክርስቲያን የሚገስጸው እንጂ ቡና ቤት ቁጭ ብሎ ያማቸውን ቸርቾች አይደለም የሚገስጸው። ይህንማ አውዱን ጠብቀን እናንብብ የምትል ሰውማ አውዱን ጠብቀ ነው እኮ መፍረድ ያለብህ። መታወቅ ያለበት ጉዳይ ግን ምንድን ነው? እዚህ ጋር የፍርዱን አይነት ቆላሲያስ ላይ ሐዋርያ ጳውሎስ ሲናገር ምንድን ነው የሚለው? ሐዋርያ ጳውሎስ ቆላሲያስ ላይ የሚናገረው ባላዩት ይላል። አንደኛ የሚያሳዝነው ነገር እኮ አላዩም ሲፈርዱ። ሁለተኛ ሲገቡ ደግሞ ያለ ፍቃድ ነው የሚገቡት። ሶስተኛ ሲፈርዱ ደግሞ በመንፈሳዊ ጥበብ ሳይሆን በስጋዊ አይምሮ ነው የሚፈርዱት። ስለዚህ እነዚህ ሰዎች በብዙ ነገር ነው የሚፈለጉት። አንደኛ ወንበር ያላግባብ በመያዝ፣ ሁለተኛ የፍርድ አሰጣጥ ላይ አቤት የፍርድ ሂደቱን ያልተከተለ ፍርድ በመስጠት ይፈለጋሉ። ስለዚህ ባላየው ነገር በሰው ላይ አትፍረድ ነው። የምትፈርድ ሰው ይፈረድብሃል ነው። እግዚአብሔር ደግሞ እጅ ከእጅ ነው የሚሰጥ። እንደዚህ አይነት ጉዳይ ደግሞ ቶሎ ነው የሚሰጥ፣ አይቼዋለሁኝ እኔ። ሁለተኛውን አማራጭ ደግሞ ሲናገር ክፍል ምን ይላል መሰላችሁ? በመልካም ስራ የሚጸኑ የማይጠፋውን ነገር የሚፈልጉ ይላል በዚህ ምድር ክብርና ምስጋና ሰላምም በኋለኛውም ዘመን የዘላለምን ሕይወት ይሰጣቸዋል። ክፋትን የሚያረጉ ተንኮልን የሚያረጉ አመፃን የሚያረጉ ሳያዩ በሰው ጉዳይ ገብተው የሚፈርዱ ሰዎች እግዚአብሔር አምላክ መቅሰፍትንና ቁጣን ሲያወርድባቸው መልካም ነገር ለመስራት የሚጸኑ ሰዎችና የማይጠፋውን ነገር የሚፈልጉትን እነዛን ደግሞ በምድር እያሉ ክብርና ምስጋና ሰላምም በኋለኛው ዘመን ደግሞ የዘላለምን ሕይወት ይሰጣቸዋል። ስማ፣ በመልካም ነገር በመጽናት የማይጠፋውን ነገር በመፈለግ ባዶ እጅን የምትቀር ተላላ መንገድ ላይ የምትወድቅ ምስኪን አይደለህም። እግዚአብሔር አለው ሪዋርድ። ለእያንዳንዱ ሪዋርድ ሲሰጥ በመልካም ነገር የሚጸኑ ሰዎች፣ በበጎነት የሚጸኑ ሰዎች፣ በፍቅር የሚጸኑ ሰዎች፣ በደግነት በይቅርታ የሚጸኑ ሰዎች በዚህ ምድር ሳሉ ምስጋናና ክብር ሰላም ያገኛሉ። ሰው በታብሌት የማያገኘውን ሰላም፣ ሰው በክላሽ የማያገኘውን ሰላም፣ ሰው በመጠጥ የማያገኘውን ሰላም፣ ብዙ ነገር ሞልቶለት ያጣውን ሰላም፣ በብዙ ማጣት ውስጥ ሆነ ግን አንተ በገንዘብ ሊገኝ የማይችልን ሰላም እግዚአብሔር ሰላም በሕይወት፣ ሰላም በትዳር፣ ሰላም በቤተሰብ፣ ሰላም በሀገር፣ ሰላም በመውጣት በመግባት ሁሉ ሐዋርያው ጳውሎስ በምዕራፍ 2 1 እስከ 11 የሚናገራቸው ሐሳቦች እነዚህ ናቸው። ሰዎች ክፋትን የሚያደርጉ ተንኮልን የሚፈላልጉ ለራሳቸው ብቻ ጥቅምን የሚፈልጉ የራሳቸውን ጥቅም ብቻ የሚያዩ እነሱ ይጠቀሙ እንጂ ማንም እምሽክ ማለት ይችላል የሚሉትን እነዛን ቁጣ ይወርድባቸዋል ይበቀላቸዋል ብሎ ሲናገር መልካም ስራን ለመስራት የሚጸኑና የማይጠፋውን ሕይወት የሚፈልጉ ታይቶ የሚጠፋውን አይደለም፣ ጊዜያዊውን አይደለም፣ መናኛውን አይደለም፣ ተራውን አይደለም፣ ከፀሐይ በታች ከአፈር በታች የሚቀረውን አይደለም፣ ነገር ግን ከሚታየው ነገር አልፈው የማይታየውን ነገር የሚያዩ እነዛ ሰዎች በኋለኛው ዘመን በበጉ መምጣት በእግዚአብሔር የፍርድ ቀን የዘላለምን ሕይወት ይቀበላሉ፣ ወደ እግዚአብሔር ጉባኤ ይቀላቀላሉ። በዚህ ምድር ደግሞ ሰላምን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ዓለም የምትሰጠው ሰላም ማታ ነው፣ ጠዋት የለም። ዓለም የምትሰጠው ሰላም አንድ ሰሞን ነው፣ በዘለቄታ የለም። ክረምት ከበጋ ዘመን ከዘመን ሁል ጊዜ ሳቅ፣ ደስታ፣ በረከት በእናንተ ቤት ይሆናል። አሜን በል።
ምን አገኘው ኢየሱስን በመከተል አይባልም ምን ያላገኘው ነገር አለ ምን ጠፍቶ ሁሉ ሙሉ አይደለ እሱ ጋር ክብርና ምስጋና ምስጋና የሚሰማው በመከራ ቀን አንተ ቤት ነው ሌላው ቤት ኡታና ጫጫታ ሲሆን አንተ ቤት ግን እልልታ ይሰማል አልሰማኝም ያልኩትን ሌላው ቤት ለቅሶ ሌላው ቤት ጩኸት ሲሆን በመከራው ዘመን አንተ ቤት ምስጋና ይሰማል ምን አግኝተ ዘመርክ ምን ማግኝተ ምን መጥቶል ዘመርክ ምን ሞልቶል ዘመርክ የዘመርከው ነገር ተቀይሮ አይደለም ኢየሱስ ግን ሰላም ስለሆነ ነው እኔ ምሰጣቸው ሰላም ዓለም እንደሚሰጣቸው ሰላም አይደለም ብሎ ጌታ ኢየሱስ እንደተናገረ ለዛውም እንደዚህ አለ ሰላሜን አለ እተውላቸዋለሁ አለ እተውላቸዋለሁ ሰላሜን እተውላቸዋለሁ ብሎ ሲል እየሸራረፍኩ ልክላቸዋለሁ አይደለም with full version ሰጥቻቸዋለሁ እኔ ጋር ባለ በዛ level በሰላም እንዲኖሩ በሰላም እንድትጠብቃቸው አውራ ጳውሎስ ለሁለት ከፍሏቸዋል የከፈላቸው ነገር ምንድነው ክፋትን የሚያረጉ የእግዚአብሔር ቁጣና መቅሰፍት ሲመጣባቸው የማይጠፋን ህይወት የሚፈልጉና መልካሙን ሥራ ለመስራት የሚጸኑ ሰዎች ደግሞ ምን ያገኛሉ አለ የዘላለም ህይወትንና ክብርና ምስጋናን ሰላምን በዚህ ምድር ይጎናጸፋሉ ይቀበላሉ ብሎ አውራ ጳውሎስ ተናገረ በዚህ አግባብ የአውራ ጳውሎስ ዋንኛ ሐሳብና አጀንዳ ለእያንዳንዱ ሰው እንደሰራው መጠን እግዚአብሔር ምን ያረጋዋል ነው የሚለው ይከፍሏል ምክንያቱም አውራ ጳውሎስ አጠቃላይ የሮሚ መልእክት ጭብጥ ሐሳቡ የእግዚአብሔር ጽድቅ ነው ስለ እግዚአብሔር ጽድቅ ለመናገር ከተፈለገ መጀመሪያ ሰው ስለወደቀበት ጭቃ ማወቅ አለበት እግዚአብሔር በራሱ ሥራ በራሱ የጸጋ ስጦታ እንዲው በሆነ የእግዚአብሔር ቸርነት በኩል ሰው ልጅ መዳኑ እንዳይቀልበት መጀመሪያ ወደቁበትና የገቡበት የባርነትና የጨለማ የውድቀት አይነት በአውራ ጳውሎስ እምነትና አካሄድ መሰረት መብራራት ነበረበት የሚያምን እንዲው በወንጌል አማካኝነት ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ካለ በኋላ የእግዚአብሔር ኃይል ዘር ቀለም ሃይማኖት የትምህርት ደረጃ ሳይለይ ያድናል ካለ በኋላ በቀጥታ የሚናገረው የሰው ልጅ ስለገባበት ውድቀትና ጨለማ ነው ምክንያቱም የብርሃኑ ውበት የሚገባቸው የጨለማው ውድቀት ምን እንደሆነ ሲታወቃቸው ብቻ ስለሆነ የተሰጣቸው ህይወት የተከፈለላቸው ዋጋ ውድነቱ የሚገባቸው ያ ዋጋ በክርስቶስ ባይከፈልላቸውና በጨለማ እንደነበሩ ቢቀሩ የሚወድቅባቸውን እግዚአብሔር መቅሰፍትና የቅጣት ውርጅብኝ ያሳያቸዋል ጳውሎስ እግዚአብሔር አምላክ እያንዳንዱ ሰው እንደየሥራው ይቀበላል ይከፍለዋል ብሎ ይናገርና ይህንን ነገር ደግሞ የሚያደርገው ይላል ህግ ያለው በተሰጠው ህግ መሰረት የሚገባውን ዋጋ ሲቀበል ህግ የሌለው ደግሞ በተፈጥሮ ህግ ወይም በህሊና ህግ ይቀበላል ብሎ ይናገራል ምክንያቱም አረማውያን ወይም አሕዛብ ከዚህ ከአይሁድ ውጪ የሆኑት ህግ የሌላቸው እና በህግ ሳይኖራቸው የኖሩ ነበሩ በዛ በሮም ቤተክርስቲያን ውስጥ ያሉ አማኞች ደግሞ ከአይሁድም ከአሕዛብም ከግሪክም ከተለያዩ ሰዎች የተሰባሰቡ ሰዎች ስብስቦች ናቸው ስለዚህ እያንዳንዱ የራሱን ባክግራውንድ የራሱን ቤተሰብ የራሱን ታሪክ ያውቃል አይሁድ ህግ ስለተሰጠው በህጉ አማካኝነት ይፈረድበታል ህግ ስላልተሰጣቸው እነዚህ አሕዛብ ደግሞ የማይፈረድባቸው ይመስላቸዋልና ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 2 ላይ የሚነግራቸው ሐሳብ ምንድነው እናንተ ህግ ያላችሁ የሚገባችሁን ዋጋ በህጋችሁ ስትቀበሉ ህግ የሌላቸው ደግሞ እግዚአብሔር አምላክ በሰጣቸው የተፈጠረ ህግ ወይም የህሊና ህግ ይፈርድባቸዋል ብሎ ይናገራል የዛሬ ትምህርት ህሊና ነው እሺ ህሊና አይሁዶች ህግ ተሰጧቸዋል አይሁዶች ስርዓት ተሰጧቸዋል ያንን መሰረት አድርጎ ምን እግዚአብሔር የሚገባቸውን ዋጋ ይከፍላቸዋል አሕዛብስ ህግ ሳይሰጣቸው በህሊና ህግ እንዴት ነው የሚዳኛቸው ካላችሁ የህሊና ምንነት ሲገባችሁ እግዚአብሔር በህሊና ሊፈርድ እንደሚችል እና ትክክልም እንደሆነ መልእክቱ ይገባችኋል ህሊና ማለት የሰው ልጅ በማንነቱ ጥልቀት ውስጥ ያለና በራሱ ላይ ያልደነገገው ነገር ግን ሊታዘዘው የሚገባ ድምጽ ማለት ነው ህሊና እያንዳንዱ ሰው በውስጥ ማንነቱ ሊታዘዘው የሚገባ ድምጽ እንዳለው በተፈጥሯዊ ባህሪው ያውቃል ማንም ምንም ሳይላችሁ ውስጣችሁ ከክፋት እንዲርቅና የፍቅር መንገድ እንዲፈልግ መልካምን ነገር እንዲያደርግ ዘወትር የሚያሳስባችሁ የውስጥ ማንነት አላችሁ እናታችሁ አባታችሁ ጎረቤታችሁ አካባቢያችሁ አስተማሪያችሁ ሳይነግራችሁ እግዚአብሔር አምላክ በመፍጠር ብቃት ውስጥ በሰው ልጅ ውስጥ ያስቀመጠው ማለት ነው አላየውም አላምንም በለለታ ትችልም ጨጓራ እንዳለ አይታጣቅም
ኩላሊት ጉበት እንዳለ ነገሩክ እንጂ አመነ ነው ራሱ አለኝት ፈንክሽን ያደረገ ስለሆነ ብቻ በትክክል እየሰራ ስለሆነ አለኝ ብለ ነው አመነ እንጂ ምትኖረው አውጥተ አይታጣቅ አቤት አቤት ብድግ እንደዚህ አውጥተ ኩላሊት አሁን ሂሊና አለኝ ለማለት ልክ ኩላሊት አለኝ ብለ ለማለት ስትል አውጥተ እንዳላየው ሂሊናንም አውጥተ ማየት አይጠበቅብህ ኩላሊት እንዳለ ያወቀው ያጣራልና ነው ሂሊናም እንዳለ መታቀው ማንንም ሳይነግርህ ከክፋት እንድትርቅ መልካም ነገር እንድታረክ ከውስጥ ማንነትህ የሚጮህ ድምጽ አለ ወዳንተ ሽንት ሲይዝ ኩላሊት አጣርቶ እንደሆነ ሲቃ ሲይዝ ሂሊና አጣርቶ ነው ስለዚህ ሂሊና ማለት ምን ማለት ነው ካላችሁ በሰው የማንነት ውስጥ ወደ ውስጠኛው የውስጠኛው የሰው ማንነት ውስጥ ያለና ሰው በራሱ ላይ ያልደነገገው ገዢ ያላረገው ነገር ግን ሊታዘዘው እንደሚገባ የሚሰማው ድምጽ ሂሊና ይባላል ሁለተኛ ሂሊና ማለት ሰው ከተፈጠረበት እጅግ የሚልቅ መልካም ስራ አቋያ ለእውነት የበላይነት ምስክርነት የሚሰጥበት ችሎት ማለት ነው። ሰው እጅግ መልካምና የተፈጠረበት የሚልቅ እውነት አለ። ሰው ከተፈጠረበት እጅግ የሚልቅ መልካም ስራ የእግዚአብሔር በጎነት የእግዚአብሔር መልካምነት የእግዚአብሔር ቸርነት በሰው ህይወት እንዲገለጥ ነው እግዚአብሔር ሰውን የፈጠረው። በደም ባርጋችሁ ስሙኛ ሆነ ሰው ከተፈጠረበት እጅግ የሚልቅ መልካም ስራ አቋያ ለእውነት የበላይነት ምስክርነት የሚሰጥ ችሎት አንተ ውስጥ አለ። ፖሊስ የማይቆምበት ዋስ የማይጠራበት የክስ ፋይል የማይከፈትበት እውነት ግን ሁሉ ጊዜ የበላይ ሆኖ በውስጥ የሚቆምበት ያ ቦታ ሂሊና ይባላል። ምስካሪ በሌለበት ከሳሽ በሌለበት ዳኛ በሌለበት አንተና አንተ ብቻ ሆናችሁ በር ዘግተ ሞባይል ዘግተ from the beginning ስትፈጠር ራሱ ለእግዚአብሔር የመልካም ስራ ማሳያ እንድትሆን ስለተፈጠርክ ይሄ ያንተ ማንነት ሲፈጠር ሲሰራ የእውነት የበላይነት ምስክርነት የሚያገኝበት የችሎት ማዕከል ውስጡ ተሰርቶበታል። ጥቁር ቀሚስ የለበሰ ዳኛ አታይበትም። እውነት የበላይነት ምስክርነት የሚያገኝበት ችሎት ማለት ነው ሂሊና ማለት። ውሸት ከፍ ማይልበት በጓደኛ ማይታጀብበት በዝምድና ማይደገፍበት የሂሊና ማንነት ውስጥ ያለው ያንተ አንተነት ውስጥ ጓደኞች ለድጋፍ አይቆሙለትም። እዛ ቦታ ላይ ቦታ የለውም ሂሊና ካንተ በስተቀር ካንተ በስተቀር ጎረቤት አጠራም አብሮ አደጋ አጠራም ቤተሰብ አጠራም የውስጥ የፍሎ የችሎት ቦታ ስፍራ ያለው ላንተ ብቻ። ምናልባት ውጪ ላይ ተባብረህ እውነትን ዝቅ